ጤና አድማጮቻችን እንደምን እንደምን ቆይታቸዋል ሰበር ዜና አለን እሱን እናስደምጣችኋለን ህግን ለማስከበር እንዲገለገሉበት የተሰጣቸውን የፖሊስ መኪናና የደንብ ልብስ በመጠቀም ከባድ የወንብድና ወንጀል የፈጸሙት የፖሊስ አባላት በጽኑ ስራት እንዲቀጡ ተወሰነባቸው የአቃቢ ህግ ክስ እንደሚያስረዳው አንደኛ ተከሳሽ ረዳት ሳጅን መሐመድ ሰይድ እና ሁለተኛ ተከሳሽ ረዳት ሳጅን ገመችው አለማየው የተባሉት የፖሊስ አባላት ወይም ተከሳሾች የወንጀል ህግ አንቀጽ 32 እዝባር 1 671 ለስር የተመለከተውን ድንጋጌዎች በመተላለፍ ሰኒ አስር 2010 ዓ.ም በግምት ከቀኑ ሰባት ሰዓት ሲሆን በንፋስ ስልክ ልዩ ቦታው ሃይሌ ጋርመንት አካባቢ ዶላር አለን የሚገዛን ሰው አገናኙን በማለት የግል ተበዳይ ቢኒያም ሲሳይን ከላይ በተገለጸው ቦታ እንዲመጣ ካደረጉ በኋላ የአራተኛ የአቃቤ ህግ ምስክር ንብረት የሆነውን ቶዮታ ኮሮላ መኪና ፊት ለፊት የሰሌዳ ቁጥሩ ሊታወቅ ያልቻል ና ለስራ እንዲገለገሉበት የተሰጣቸውን የፌዴራል ፖሊስ ፒካፕ መኪና በማቆም እና መንገዱን በመዝጋት ተበዳይ ላይ ሽጉጥ በመደገል እንዳትንቀሳቀስ ግንባርህን ነው የምንልህ በማለት ተበዳይ በጥቁር ቦርሳ ይዞት የነበረውን ብር አንድ ነጥብ አምስት ሚሊዮን ብር ይዘው ሊሰወሩ ሲሉ በሌሎች የህግ አስከባሪ አካላት እጅ ከብንጭ የተያዙ በመሆኑ በፈጸሙት ከባድ የወንብድና ወንጀል በአቃቤ ህግ ክስ ተመስርቶባቸዋል የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም ተከሳሾቹ ጥፋታቸውን በማመናቸው ና በመጸጸታቸው የአቃበ ህግን ዝርዝር የሰው ና የሰነድ እና የኤግዚቢት ማስረጃዎች ማየት ና ማዳመጥ ላያስፈልገው ሳያስፈልገው ችሎቱ ጥር ሀያ ሁለት ሺ አስራ ሶስት ችሎት ተከሳሾች ጥፋተኛ ናቸው ሲል ፍርድ በመስጠት ከዚህ በፊት የጥፋት ሬከርዶች የሌለባቸው ና በተለያዩ የበጎ አድራጎት ስራዎች ይሳተፉ እንደነበር በማረጋገጡ የቅጣት መቅለያዎችን በመያዝ ተከሳሾችን ያርማል መሰል አጥፊዎችንም ያስተምራል ሲል እያንዳንዳቸው በ13 ዓመት ጽኖ ስርዓት እንዲቀጡ ወስኖባቸዋል ይህ የዜና ሰዓት ነው ጊዜና የሚተላለፍላችሁ ከእቴጌጣይቱ ፕሬስ